ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሀገር ውስጥም በሀገር ውስጥም ከሀገር ውጭም ያላችሁት ኢትዮጵያውያንና ኢትዮጵያውያት በሙሉ በአሁን ጊዜ በሀገራችን በኢትዮጵያ በተለይ ደግሞ በትግራይ ክልል እየተካሄደ ያለው አረመኔነት የአረማዊነት ስራ እንዲቆም ብዙ ጊዜ ሞክሬ አልተሳካም። ምክንያቱም ፈቃድ አልተሰጠም። እናገራለሁ ይመልሱታል፣ እናገራለሁ ይመልሱታል። ይሄው እስካሁን ድረስ ምንም አይነት ፈቃድ አልተገኘም። እና ሁላችሁም ወገኖቻችን ማወቅ ያለባችሁ እዚህ ያለውን ችግር የኔን ችግር የማ